ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካች አድማጮቻችን ለሰዓቱ ያዝነውን መረጃ ወደ እናንተ የምናደርስበት ጊዜ ላይ እንገኛለን አብራችሁን ቆዩ ወደ እናንተ ከመናደርሳቸው አበይት ጉዳዮች መካከል እናት ፓርቲ ጠቅላላ ጉባኤ እንዳያደርግ ተከለከለ ማን ነው የከለከለው የሚለውን በዝርዝር ይዘናል ህገ መንግስቱ በተለያየ ጉዳዮች ላይ እየተከበረ አይደለም የዳዋ ዞን አስተዳደር የደረሱልኝ ጥሪ አሰሙ የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በዜጎች ጉዳይ በስምምነት ላይ ከደረሰበት ጊዜ ጀምሮ አሁን ላይ ወደ ተግባር ሊገባ ነው ተባለ በምን ጉዳይ የሚለውን እናስተማችኋለን በትግራይ ክልል የሚቋቋመው ጊዜያዊ አስተዳደር የወጣ መረጃ አለ የአቶ ታዬ ደንደአ መልእክት አነጋጋሪ ሆኗል በጥንቅራችን አካተነዋል የአማራ ክልል የጸጥታ ስጋት ከውጪ የሚመነጭ መሆኑን ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ተናገሩ። አብራችሁን ቆዩ በስፋት እንመለከተዋለን። በዝርዝር ወደ ምናደርሳችሁ መረጃ እናልፋለን። ናት ፓርቲ ጠቅላላ ጉባኤ እንዳያደርግ ተከለከለ። ናት ፓርቲ የካቲት 26 2015 ዓመተ ምህረት ሊያደርገው የነበረው ጠቅላላ ጉባኤ እንዳያካሄድ ተከለከለ። የፓርቲው ምክትል ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ከበላይ አካል በመጡ ትዕዛዝ መሰብሰብ አልተቻለም ተብሏል። የፓርቲው አባላትና የመገናኛ ብዙሃን ባለሙያዎች ትናንት ናት ፓርቲ ከጠዋቱ 2 ሰዓት ከ30 ጀምሮ ጠቅላላ ጉባኤ ያካሄዳል ተብሎ ቢጠበቅም በአዲስ አበባ 4 ኪሎ በሚገኘው የቅድስት ስላሴ ዩኒቨርሲቲ ቅጥር ግቢ ተገኝተው ነበርም ተብሏል። በስፍራው የነበረው የኢትዮጵያ ኢንሳይደር ዘጋቢ የዩኒቨርሲቲውን ህንጻ የሚጠብቁ ግለሰቦች ጉባኤተኞቹን ወደ ህንጻው እንዳያስገቡ ሲከለክሉ ተመልክቻለሁ ብሏል። ከልከላውም በዋናነት በህንጻው የጥበቃ ባለሙያዎች ቢደረግም የአዲስ አበባ ፖሊስ የደንብ ልብስ የለበሱ የጸጥታ ኃይሎችም በስፍራው ተገኝተው ሁኔታውን ሲከታተሉ ነበርም ብሏል። የፓርቲው አባላት ከህንጻው የጥበቃ ባለሙያዎች ሲነጋገር እናት ፓርቲ ጠቅላላ ጉባኤውን ለማካሄድ ከዩኒቨርሲቲ አዳራሽ መከራየቱን የተናገሩት ምክትል ፕሬዝዳንቱም ክልከላውን ያደረጉት የዩኒቨርሲቲ የጥበቃ ባለሙያዎች መሆናቸውን ገልጸዋል። ትናንት ይካሄዳል የተባለው የእናት ፓርቲ ጠቅላላ ጉባኤ ለመታዘብ የኢትዮጵያ ብሔራዊ ምርጫ ቦርድ ባልደረቦችና የካሜራ ባለሙያዎች በቦታው ተገኝተውም ነበር ብለዋል። የምርጫ ቦርድ ሳዛቢዎች የፓርቲው ምክትል ፕሬዝዳንት በዩኒቨርሲቲው ቅጥር ግቢ ለታዳሚዎች ያደረጉት ንግግርም ተከታትለዋል። የፓርቲውን ቀጣይ እርምጃ በተመለከተ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው ዶክተር ሰይፈ ስላሴ ለጠቅላላ ጉባኤው ተበድረን ሁሉ ከፍተኛ ወጪ ነው ያወጣነው ሲሉም ተሰምተዋል። ይህንን ክልከላ ካደረጉት አካላት ጋር እንካሰሳለን ሲሉም ምላሽም ሰጥተዋል። የካቲት 29 ቀን 2012 ዓመተ ምህረት ጠቅላላ ጉባኤውን አድርጎ የተመሰረተው እናት ፓርቲ ለስድስተኛው ሀገራዊ ምርጫ ከፍተኛ እጩዎችን በማቅረብ ገዢውን ብልጽግናና ከኢዜማ በመቀጠል በሶስተኛ ደረጃ መሆኑም የሚታወስ ነው። ህገ መንግስቱ ይከበር ሲሉ ተሰሙ። የግል ጋዜጠኞችና መጽሔቶችን ከተቋረጡ አመታት ተቆጥሯል። የበይነ መረብ መስመሮችና የማህበራዊ ሚዲያዎች ዩቲዩብ፣ ቲክቶክ፣ ዌብ ፔጆች ሰሞኑን በቀባ እንደታፈኑ ይገኛሉ ተብሏል። የኢንተርኔት ግንኙነት እጅግ ዝቅተኛ በሆነው አቅም እንዲሰራ ተደርጓል ሲሉ ተደምጠዋል። ነዚህ ህገ መንግስታዊ መብቶች ለምን እቀባ እንደተጣለባቸው የገለጸም ሆነ መረጃ የሰጠ የለም ተብሏል። የሰብአዊና የዲሞክራሲያዊ መብት ተሟጋች ተቋማት ነዚህ መብቶች ህገ መንግስታዊ ጥበቃ ያላቸው መሰረታዊና ልጮላቸው የሚገቡ መብቶች በመሆናቸው ተዘግቧል። እስከናካቴውም ከቅንጦት የተቆጠሩ ይመስል በአብዛኛው ህዝብ ችላ ተብሏል። በህዝብ መንግስቱ መሰረት እነዚህ መብቶች በጥቃትም ሆነ በተዘዋዋሪ መንገድ የማቀብ መብት ያለው ማን ነው ተብሏል። በህገ መንግስቱ አንቀጽ 29 ንዑስ አንቀጽ 1 እስከ 7 ድረስ ሐሳብን በነጻነት የመግለጽ መብት፣ የመደመጥ፣ ተቃውሞን የማሰማት መብቶች ከህገ መንግስታዊ ጥብቃትና ክልከላ የተሰጣቸው ወሳኝ መብቶች ከመሆናቸውም በላይ በሐሳብ መንሸራሸርና መረጃን የማግኘት ነጻነት በአስተሳሰባዊ ይዞታቸውና ሊያስከትሉ በሚችሉ አስተሳሰባዊ ውጤቶች መገደብ እንደማይገባም በህገ መንግስቱ ላይ ተደንግጓል ተብሏል።
መረጃ የመስጠት የመቀበል የመቃወምና የመደገፍ መብቶች ማዕቀብ አይደለም አስተሳሰባዊ ይዞታቸውና ሊያስከትሉ የሚችሉትን አስተሳሰባዊ ውጤቶችንም ሰበብ በማድረግ ቅድመ ምርመራ ማድረግ በነጻ መንሸራሸራቸውንም መገደብ ሆነ ማንሸራሸርም መገደባቸው መንግስታዊ ህገ መንግስቱ ማነጻጸር ይገባል ተብሏል። ህገ መንግስቱ ይከበር ተቃውሞ ልዩነቶችም ሆነ ድጋፎችም በነጻነትና በእኩልነት እንዲሸራሸሩ መገናኛ ብዙሃንና በይነመረቦች ከእገታ ይላቀቁ አባሎቻቸውም ከመሳደድ ነጻ ይሆኑ ሲሉ ተሰምቷል። ለኛም የኢትዮጵያ ህዝብና መንግስት ይድረስልን ሲሉ የዳዋ ዞን አስተዳደር ጥሪያቸውን አሰሙ። በሶማሌ ክልል ዳዋ አስተዳደር ባጋጠመው ድርቅ በርካታ እንስሳቶች እየሞቱ ሲሆን የሰዎች ህይወትም አደጋ ላይ መውደቁም ተሰምቷል። ያለውን ሁኔታ ከአቅም በላይ በመሆኑ አስተውቋል። ከኦሮሚያ የቦረና ዞን ጋር የሚዋሰነው ዞኑ በድርቅ የተነሳ ከሚሞቱ እንስሳቶች አልፎ ሰዎች ለሆስፒታል እየተዳረጉ መሆናቸውንም ገልጸዋል። የዞኑ ምክትል አስተዳዳሪ አቶ መሐመድ ሀቢቻ ለሪፖርተር የሰጡትን ቃለ ምልልስ እንደሚከተለው አቅርበዋል። የድርቁ ጉዳት ከዞኑ አቅም በላይ ነው። ዞኖችን ከቦረና ጋር በሁሉም ወረዳዎች በኩል ይዋሰናል። ወደ 700 ሺህ የሚጠጋ አርብቶ አደር ነዋሪ ያለው ሲሆን ለሶስት ተከታታይ አመታት የደረሰው ድርቅ ከብቱን በሙሉ ጨርሶታል ሲሉ ተደምጠዋል። በክልሉ አደጋ ስጋት ቢሮ በተለያዩ የእርዳታ ድርጅቶች ርብርብ ዘንድሮም ለድርቁ ተጎጂዎች እርዳታ እየቀረበ ነው። ይሁን እንጂ እርዳታው በቂ አይደለም ሲሉም ተናግረዋል። በኦሮሚያ ክልል ለሚገኘው ለአጎራባች ቦረና ዞን በአገር አቀፍ ደረጃ ከፍተኛ ርብርብ እየተደረገ እንዳለው ሁሉ ለኛም የኢትዮጵያ ህዝብና መንግስት ይድረስልን ሲሉ ጥሪያቸውን አሰምተዋል። ዳዋ ዞን በስሩም ሞያሌ፣ ሙባረክ፣ ካዱዱማና ሁደት የተባሉ አራት ወረዳዎች ያሉ ሲሆን ለሶስት ተከታታይ አመታት ዝናብ ባለማግኘቱም ትልቁ የዳዋ ወንዝ ጭምርም ደርቋል ብለዋል። ድርቅ የሚቋቋሙ ግመሎችም ጨምሮ ከብቶችና ፍየሎች በከፍተኛ ቁጥር ማለቃቸውንም ለሪፖርተር ጋዜጣ ተናግረዋል። ኢትዮጵያ ወደ ሳውዲ አረቢያ ዜጎች መላክ ልትጀምር መሆኗን ገልጸው በህጋዊ መንገድ ለስራ ወደ ሳውዲ አረቢያ ለማሰማራት የሚሰጠው ስልጠና ዳግም ሊጀምር እንደሆነም ተሰምቷል። ይህንን ስራ ስምሪት ስምምነት ዳግም በማስቀጠል በሳውዲ አረቢያ ዜጎችን በቤት ሰራተኝነት ሙያ ለማስቀጠር ስልጠና ለመስጠት የአዲስ አበባ ከተማ የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮም ከወረዳ እስከ ማዕከል ኮሚቴ በማዋቀር ወደ ስራ መግባቱም ተገልጿል። ስልጠናውን ለማከናወን በሁሉም ክፍለ ከተሞች 10 የቴክኒክ ሙያ ኮሌጆች እንደተዘጋጁ ምሩቃንና ስልጠናው የተቀመጡትን የአዲስ አበባ ነዋሪዎች የሆኑ ዜጎች ቅድሚያ እንደሚሰጥም ተገልጿል። ስልጠናው በሳውዲ አረቢያ ፍላጎት መሰረት በቤት አያያዝና መሰረታዊ ክህሎቶች ቋንቋ፣ ባህል፣ አኗኗር ዘይቤ፣ የስራ ስነ ምግባር፣ የህይወት ክህሎት፣ የቅድመ ጉዞ ላይ ትኩረት እንደሚያደርግና ስልጠናው ከመጋቢት ወር ጀምሮ ይሰጣልም ተብሏል። ኢትዮጵያ የቤት ሰራተኞች በብዛት ወደ መካከለኛው ምስራቅ ሀገራት የምትልክ ሲሆን ይህ ስራ በኮቪድ ምክንያት ተቋርጦ መቅረቱም የሚታወስ ነው። በትግራይ ክልል የሚቋቋመው ጊዜያዊ አስተዳደር አንድ የክልል ፕሬዝዳንት፣ ሁለት ምክትል ፕሬዝዳንቶችና በምክትል ፕሬዝዳንት ማዕረግ አራት የዘርፍ አመራሮች እንደሚኖሩ ከምንጮች ሰምቻለሁ ሲል ሪፖርተር አስነብቧል። የጊዜያዊ አስተዳደሩ 17 የቢሮ ኃላፊዎችን ጨምሮ በጠቅላላው 28 አባላት ያሉት ካቢኔ እንደሚኖረውም ዘግቧል። 50 በመቶ የካቢኔ አባላትና የጊዜያዊ አስተዳደሩ ፕሬዝዳንት ከህወሓት እንዲሁም ሁለቱም ምክትል ፕሬዝዳንቶችም ደግሞ ከትግራይ ታጣቂ ኃይሎችና ከሲቪል ማህበራት እንዲመረጡ ስምምነት ላይ ተደርሷል ተብሏል። ተቃዋሚ ፓርቲዎች 21 በመቶ የካቢኔ ድርሻ ይኖራቸዋል ቢባልም የክልሉ ተደራዳሪ ቡድን በቅርቡ በኮንፈረንስ ውሳኔ ላይ ከፌዴራል መንግስቱ ጋር ይደራደራል ተብሏል ሲል ዋዜማ አስነብቧል። የአቶ ታዬ ደንደአ መልእክት አነጋጋሪ መሆኑን ቀጥሏል። የሰላም ሚኒስትር የሆኑት አቶ ታዬ ደንደአ የሚከተለውን ሐሳብ አጋርተዋል። ጥሞና መልካም ነው። ነገሮችን በጥልቅ ለመስማትና ለመመዘን እድል ይሰጣል። በቂ ጊዜ ወስደን ብዙ አዳምጠናል። አሁን ግን ግራቀኝ በሚገባ ተደርጎ መዝነናል ሲሉም ተሰምቷል።
ለውሳኔ ለመገናኘት ቀጠሮ ይዘናል በቅርቡ ይጠብቁን በታየ አጭር መልእክት ድርጅታቸው ብልጽግና ሰሞነኛውን የህዝቡን ቁጣና የቁጣው መሰረት ብሎ ያስቆጨው አካል ማንነት ለመለየት እንደ ድርጅት ጥራት ያካሄደ እንደነበር የሚያስረዳ መልእክት አስነብቧል። አቶ ታዬ በገዢ ፓርቲ ብልጽግና ካላቸው ትልቅ እጅ አንጻር መልእክታቸው በቀላል የሚታለፍ አይደለም ተብሏል። ብልጽግና በቅርቡ እየገጠመው ካለው ተቃውሞ በመነሳት ዘለግ ያለ ጅራፍ ሳያሳርፍ የተንደረደረውን ያሉትም አልጠፉም። ብልጽግና በአቶ ታዬ ደንደአ በኩል በጥሞና ተከታትለናል ለከባድ ውሳኔ እንገናኝ ሲሉ ከባድ ውሳኔ ከብልጽግና በተቃራኒ የቆሙትን የመመንጠር ዓላማ ያለው ነው ተብሏል። ብልጽግና አሁን እየገባ ካለው ቅርቃር ለመውጣት መውጫ መንገድ መንግስታዊ መቀመጫ በትር ሳይሆን ህዝቡ የነጠሉትን አጀንዳዎች ለይቶ ከቡድን ጥቅም ያወጣ አገራዊ መፍትሄ ማበጀት ሲቻል ነው ብሏል። የአማራ ክልል የጸጥታ ስጋት ከውጪ የመነጨ መሆኑን ርዕሰ መስተዳድሩም ዶክተር ይልቃል ከፋለ ተናገሩ። የህዝብ ተወካዮች ምክር ቤትና የአማራ ክልል ምክር ቤት አባላት በየደረጃው ከህዝብ ጋር በነበራቸው ውይይት የያዟቸውን የህዝብ ጥያቄዎች ለክልሉ ከፍተኛ የመንግስት አስፈጻሚ አካላት አቅርበዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የምክር ቤት አባላቱ ከመረጣቸው ህዝብ ጋር ያደረጓቸውን ውይይቶች አበረታች ብለውታል። የክልሉ ህዝብ በየደረጃው ያነሳቸውን ጥያቄዎች በጥንቃቄና የሀገር መንግስት መስረታውን በማያደናቅፍ መልኩ ለመመለስ ጥረት እየተደረገ ነው ብለዋል። የአማራ ህዝብ የሰላምና የጸጥታ ስጋቶች ከክልሉ ውጪ በሚፈጠሩ ችግሮች የሚያገረሹ ናቸው ያሉት ርዕሰ መስተዳድሩ የመጨረሻ ግባቸው የአማራ ህዝብ በሰላም መነሳት የተረጋጋ ሀገር መንግስት እንዲመሰረት ለማድረግ ያግዛል በሚል ሐሳባቸው ተናግረዋል። የክልሉ ህዝብ የሁሉና ስጋቶችና ችግሮችን ለመፍታት የሀገሪቱንና የክልሉን ነባራዊ ሁኔታ ግምት ውስጥ ያስገባ በሳል የትግል ስልት እየተተከሉ መሆኑንም አንስተዋል። የአማራ ህዝብ የመብት ማንነትና የወሰን ጉዳዮችን ለማስከበር ኢትዮጵያዊነት መሰባሰቢያ ጥላችን ነው ያሉት ርዕሰ መስተዳድሩ ወቅታዊ የፖለቲካ ችግሮችን ቅቡልነት ያለው የሀገር መንግስት ምስረታ ስራችን ካለመጠናቀቁ የመነጨናቸው ብለዋል። ችግሩን በዘላቂነት ለመፍታት የሀገራዊ ምክክር ኮሚሽን የቀጣይ ጊዜያዊ ስራዎች ይፈቱታል ብለው ተናግረዋል። የዜጎች በነጻነት የመንቀሳቀስ መብት ህገ መንግስታዊ መብት ነው ያሉት ርዕሰ መስተዳድሩ ከአማራ ክልል አዲስ አበባ የተነሳው የተጓዦች ችግር ተገቢነት ያለው ጥያቄ ነው ብለዋል። ችግሩን የከፋ የሚያደርገው ደግሞ ክልላዊ የዜጎች የሰብአዊ መብት መጣስ መንገድ መፈጸሙ ነው ያሉት ርዕሰ መስተዳድሩ ችግሩን ለመፍታት መንግስታቸው ከሚመለከታቸው አጋር ጋር እየተነጋገረ ነው ብለዋል። የክልሉ መንግስት የሰሜን ኢትዮጵያ ግጭትን ተከትሎ የሰላም ስምምነት ላይ መረሱም ተቀብሎም ለሰላም እየሰራ ነው ያሉት ርዕሰ መስተዳድሩ በዋግምራ በህረሰብ አስተዳደር በትግራይ ኃይሎች በተያዙ ሁለት ወረዳዎች ለጊዜያዊ የሰብአዊ ድጋፍ አገልግሎት እንዲያደርስ ከሚመለከታቸው አካላት ጋር እየተነጋገረ ነው ብለዋል። የተነሱት የመልካም አስተዳደር የመሰረተ ልማትና የመልማት ጥያቄዎችን ለማስተካከል በቀጣይ ጊዜያት ከክልል ቢሮዎች ጋር እየተነጋገሩ ጥያቄዎችን እንዲመለሱ ጥረት እያደረግን ነው ብለዋል። የተወደዳችሁና የተከበራችሁ ተመልካች አድማጮቻችን ለሰዓቱ ያዝነው መረጃ ይህ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።